السلام عليكم ورحمة الله. لقناهلو አዲስ ለሆናችሁ በሙሉ ሰብስክራይብ በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት ጋብዛለን። ሙሳብ ሰዎችን ጁማዓ ቀን ለሰብስብና ላስተምር ላሰግድ የሚል ይዘት ያለው ደብዳቤ ለነብዩ አለይሂ ሰላቱ ወሰለም ጻፈ። ተፈቀደለት። سعيد ابن خيسمة بيت سبسباتشو ይህ እንግዲህ በእስላም ታሪክ ውስጥ በይፋ ሰውን ሰብስቦ ማስተማር የተጀመረበት አግባብ ነበር። ሙሳብ ተልእኮውን በዚህኛው ሶስተኛው ስደቱ ላይ ሞላ። አመታት ነጎዱ። የአውስና ኸዝረጅ ሐጃጆች የሁለተኛውን የአቀባ ቃል ኪዳን ለመፈጸም ወደ መካ መጡ። ሙሳብም አብሯቸው መጣ። የነቢዩ አለይሂ ሰላቱ ወሰላም ናፍቆት እየገፋው እንባ እያነቀው መካ ገባ። ወደ ነብዩ አለይሂ ሰላቱ ወሰላም ቤት ሮጠ። አገኛቸው። የናፍቆት ግንኙነት ነበር። የአንሳሮችን ሁኔታና እነታቸውን የሚገልጥ የብስራት ዜና ሪፖርታጅ አቀረበላቸው። ነብዩ አለይሂ ሰላቱ ወሰላም ወደ ካዕባ ተቀጣጅተው ለሁሉም መልካም ነገር እንዲገጥም ዱዓ አደረጉ። የደስታ ላብም ግንባራቸው ላይ ግጥም አለ። የሙስዓብ እናት ከመዲና የመምጣቱ ዜና ደረሳት። ቅድሚያ ታዲያ በጣም ወደ ናፈቁት ነብይ ቤት እንደሄደም ሰማች። አንተ ወላጅና ማጺ ቅድሚያ በኔ አትጀምርም እንዴ? ብላ መልእክት ላከችበት። ሙስዓብም እንዲህ በማለት በመልእክተኛዋ መልእክትን ላከባት። ከአላህ መልእክተኛ በፊት በማንም አልጀምርም። የእናት ፍቅሩ ጎተተው ሊያያትም ሄደ። የኑሮ መራር ብትር ያረፈበትን ገጽታውን ስታይ አዘነች። እንዲህም አለች፣ ይህ ሁሉ ነገር የደረሰብህ እኮ ካለህበት ስለሸፈትክ ነው አለችው። በፍጥነትም እኔ ያለሁት በአላህ መልእክተኛ እምነት ኢስላም ላይ ነው። ይህን እምነት አላህ ለመልእክተኛውና አማኞች ወዶታል ሲል መለሰላት። ከድንጋጤዋ የተነሳ ክፉ ተናገረችው። እሺ አንዴ ሐበሻ ሌላ ጊዜ መዲና እያልክ ምን አመጣ? አለችው። ራሱን እያወዛወዘ በእምነቴ ከምትፈትኑኝ እሸሻለሁ አለ። እናት ዳግም አግታ የልጇን ወደ እርሷ መመለስ አሰበች። ይህንንም ሙስዓብ አወቀባት። እናቴ ልታግችኝ ብትሞክሪ የሚቀርበኝን ሁሉ እገድላለሁ አላት። የሙዓዝ ህልፈተ ዜና። ቀናት ነጎዱ። አመታት ዙራቸው ከረረ። ነቢዩ አለይሂ ሰላቱ ወሰላም ወደ መዲና ተሰደዱ። ሙስዓብ በንጹህ ልቦናና አንደበት ያመቻቻት የስሪብ ወይም መዲና ተቀበለቻቸው። መስተንግዷንም ጓዳዋን ሁሉ በመስጠት አሳመረች። የመካ ቁረይሾች ግን ለነቢዩ አለይሂ ሰላቱ ወሰላም አልተኙ። መዲና ለምን ትመቻቸው በሚል የጥላቻ አይናቸው ቀላ። ብዙ የግድያ ሙከራ አደረጉ። የበድር ዘመቻ ተከሰተ። ብዙ አስተምህሮት ጥሎ በድል አለፈ። የኡሁድ ዘመቻ መጣ። ሙስሊሙ ሰራዊት ራሱን ማዘጋጀት ይዟል። የነቢዩ አለይሂ ሰላቱ ወሰላም በመሃል ቆመው የእምነት ነጸብራቅ በጥልቅ የሚነበብበትን ፊት እየፈለጉ ነው። ይህ ፊት እንደተገኘም የኢስላምን ባንዲራ ተሸካሚ አድርገው ሊመርጡት ነው። ድንገት ሙስዓብን ጠሩት። መጣ። ከተከበረው እጃቸው ላይ ትልቅ አደራን ተቀበለ። አሁን ጦር መስክ ላይ ናቸው። ፍልሚያው ተጋጋመ። ተራራን ይጠብቁ ዘንድ የታዘዙት ቀስተኛ ሰሓቦች ትዕዛዝ ጣሱ። አጋሪያን ወደ ኋላ ሲሸሹ ስላዩ ጦርነቱ የተቋጨ መሰላቸው። ወደ ምርኮ ተጣደፉ። ጥለውት ከመጡት ተራራ ጀርባ በኩል የኻሊድ ፈረሰኛ ጦር ድንገተኛና ስትራቴጂያዊ ከበባ በማድረግ ሙስሊሙ ሰራዊት ላይ ጥቃት ፈጸመ። የሙስሊሙን ሰራዊት በተኑት። ሰልፈኞቹን በጥሰው ውስጥ ገቡ። የኢስላምን ዋንጃ ሰብረው መገላገል ቋምጧል። ነቢዩ አለይሂ ሰላቱ ወሰላም ላይ ተሯሯጡ። በቀስት ወጓቸው። ከዙሪያቸው ጥቂት ባልደረቦቻቸው ሲከላከሉ ነበር። ሶሓቦች እዚህም እዚያም ተዋደቁ። ሙስዓብ የአጋሪያንን ትኩረት ከነቢዩ አለይሂ ሰላቱ ወሰላም ለመሳብ አደራውን ከፍ አድርጎ
አላሁ አክበር ሲልም ራሱን አንድ አስፈሪ የጦር ብርጌድ አደረገ። ጥረትና ጭንቀቱ ሁሉ ሙሽሪኮቹን ከነብዩ እይታ ወደ እርሱ መሳብ ነውና ተሳክቶለት ራሱን ለከፋ አደጋ አጋለጠ። ህይወት ከነብዩ አለይሂ ሰላቱ ወሰለም ውጭ ምን ታደርግና አንድ እጁ ባንዲራ ይዞ ተክቢራ ይላል፣ ሌላኛው እጁ ደግሞ ሰይፍ ይዞ ይመታል። ተረባረቡበት። እስቲ የአይን እማኝ ስለነበረው ሹራህቢል አብደሪ እንተው። ሙስዓብ የእሁድ ዘመቻ ዕለት ባንዲራ ተሸከመ። ሰራዊቱ ሲርድ እርሱ ግን ጸና። ኢብኑ ቀሚዓ የሚባል ፈረሰኛ መጣና ቀኝ እጁን ቆረጠው። ሙስዓብም ሙሐመድ እንዳለፉት መልእክተኞች መልእክተኛ እንጂ ሌላ አይደለም ይል ነበር። ባንዲራውን በግራ እጁ ያዘ፣ ግራውንም ተቆረጠ። ነገር ግን ባንዲራውን በሁለት የተቆረጡ ክንዶቹ መሃል ያዘው። ሙሐመድ እንዳለፉት መልእክተኞች መልእክተኛ እንጂ ሌላ አይደለም ማለቱን ቀጥሏል። በስተ መጨረሻም በአንካሴ ወጋው። ሙስዓብ ወደቀ፣ ባንዲራውንም ለቀቀው። የሰማዕታት አንጸባራቂ ፈርጥና ኮከብ ወደቀ። አይኔ እያየ ነቢዩ ዓለይሂ ሰላቱ ወሰላም ቀድሞኝ ሲሞቱ ማየት አልሻም ይመስል ነበር። ለእርሳቸው የነበረውን ፍቅር ጥልቀት የስስቱን መጠን ያሳያል። አላህም ዘንድ ዓለም የሚነበብ ቁርአን ይሆን ዘንድ የቁርአን አንቀጽ ይሆን ዘንድ አሟላው። ሙሐመድ እንዳለፉት መልእክተኞች መልእክተኛ እንጂ ሌላ አይደለም። መራራው ዘመቻ ከተጠናቀቀ በኋላ የቅኑ ሰማዕት አስክሬን ፊት በደም ተለውሶ አፈር ውስጥ ድብቅ ብሎ ተገኘ። አወዳደቁ ነቢዩ ዓለይሂ ሰላቱ ወሰላም የከበቧቸው አጋሪያን ገድሏቸው አስክሬናቸውን ላለማየት ፊቱን በሐዘን ድፍት ያደረገ ይመስል ነበር። የነቢዩ ዓለይሂ ሰላቱ ወሰላም መትረፍ ሳያይ ሰማዕት ሆኖ ወደቀ። ነቢዩ ሰለላሁ ዓለይሂ ወሰለም ወደ ጦር ሜዳው በመውረድ ሰማዕታትን ተሰናበቱ። ሙስዓብ ዘንድ ሲደርሱ ግን እንባቸውን መቆጣጠር አቃታቸው፣ አለቀሱ። ለሙስዓብ አስክሬን የሚሆን ከፈን ታጣ። ኸባብ ኢብኑል አረት ረዲየላሁ አንሁ እንዲህ ይተርክልናል። የአላህ ውዴታ ከጅለን በእርሱ መንገድ ወደ መዲና ተሰደድን። ምንዳችን አላህ ዘንድ ተጽፏል። ከእኛ ውስጥ ምድራዊ ድርሻውን ሳይጠቀም ያለፈ እንደ ሙስዓብ ያለም አለ። ውሑድ ቀን ሲገደል መገነዣ ከአንዲት ቁራጭ ፎጣ በቀር ታጣን። በተገኘችው ጭንቅላቱን ስንሸፍን እግሩ ይጋለጣል፣ እግሩን ስናለብስ ጭንቅላቱ ይታያል። ነቢዩ ዓለይሂ ሰላቱ ወሰላም ከላይ በኩል አልብሱትና ጥሩ ሽታ ባለው ብቃይ እግሩን ሸፍኑት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ያጎታቸው ሐምዛ መገደልና ሙሽሪኮቹ ገላቸውን መቆራረጣቸው ተደማምሮ ልባቸው በሐዘን ደማ። ይህ ሁሉ እየሆነ ውስጣቸውን ሐዘን እየበላው የመጀመሪያውን አምባሳደራቸውን አስክሬን ሊሰናበቱት መጡ። ከዓይናቸው እንባ እየረገፈ ከአማኞችም ለአላህ ቃል የገቡትን እውን ያደረጉ አሉ ሲሉም ተሰሙ። የተገነዘባትን ሸካራ ቁራጭ ልብስ እያዩ መካ ውስጥ ስላለና በጌጥ የተሽቆጠቆጠ ልብስ ለብሰህ አይችሃሉ። ዛሬ ደግሞ ጸጉርህ በአቧራ ተሸፍኖ መገነዣ አጣህ ብለው ስቅስቅ እያሉ አለቀሱ። ነቢዩ ዓለይሂ ሰላቱ ወሰላም ከፍ ባለ ድምፅ አዋጅ ነገሩ። የአላህ መልእክተኛ፣ እናንተ ሰማዕታት መሆናችሁን አላህ ፊት የምጽአት ቀን ይመሰክራሉ አሉ። ወደ ተቀሩት ባልደረቦቻቸው ዞር ብለው ሰዎች ሆይ ጎብኙዋቸው፣ ሰላምታም አቅርቡላቸው። ነፍሴ በእጁ በሆነችው ጌታዬ እምላለሁ ማንኛውም ሙስሊም እስከ ዕለተ ቂያማ ድረስ ሰላምታ አያቀርብላቸውም እነርሱም የሚመልሱ ቢሆን እንጂ አሉ። ሙስዓብ ሆይ አሰላሙ አለይኩም። ሰማዕታት ሆይ አሰላሙ አለይኩም።